ወጋስታ እናንተ ሰራተኛ ስትባሉ አትታመኑ። ነኝ ጋሜኒ በይ ከዚህ በኋላ አስጀል ወይ ሰራተኛ ልታስጠፉብኝ ሆነ። ያኔ ሰንድ ነው ይሳነብ ፈጻሌ ነው እንዴ እናን ምን ማለት ነው? ወይ ልትሆን ታፍ ደውለሽ ማገናኘት እንችል ነበር። ከቤት አይደለም አንዴ ከቤት ቦቱ ወጡ ነው። አሁን ቤት ነይ ብለሽኛል ነበር እንዴ? እና ብለሽ ሰታደ አይደለም እኔ ባቸው ሊሆን ይችላል የምትመጪ ወይ መጥፎ ጎንሽ ልትናገር ይችላልሽ አንቺ ማለት ነው። እና ያ ነገር ስላለ ነው ብዙዎችን ይሄ ቪዲዮ ያስተምራል ብዬ አስባለሁ። ምን ለመናገር ተመልካቹ ደነገጥሽ አይደል? እኔ ብዙም አልደነገጥኩም ግን አይ ወይን ቸኩላ ነው ምናምን ብዬ ነሰኩት። ፍራንክ እኮ ነው እሳይ ይቀራል። ሰላም ጤና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች በሙሉ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ዛሬም በድጋሚ መጥቼላችኋለሁ። ዛሬ ደግሞ የመጣሁት ከየልሽ ጋር አይደለም፣ ከውጥጥ ጋር አይደለም። ብቻ ከተለያየን በጣም ቆይተናል። ከሰርክ አለሟ ጋ ነው ከሰርኬ ጋር ነው ዛሬ ይዤላችሁ የምመጣው ቪዲዮ። ነገር ግን ሰርኬ ዛሬ ወደኛ ቤት ልትመጣ ነው። ምን አስባ ነው የምትመጣው? ተመልካች ምን አስባ ነው ዛሬ እኛ ቤት የምትመጣው? ከስንት ወራት በኋላ ልጆቹን አፍቀውኛ ልመጣ ነው አለች። ተመልካቾች አይገርም? ነገር ግን እኔ ደግሞ ጠነሰስኩላት። መታ እንዴት በባዶ ትመለሳለች ብዬ ዛሬ ሷን ፕራንክ ላረጋ ነው። ተመልካቾች ምንድን ነው ካላችሁኝ፣ ሀሳቡን ለእናንተ ልጋራችሁ። እንግዲህ ውይ እጄን አመመኝ። እንግዲህ ተመልካቾች ያው ታውቃላችሁ ሰርኬ በጣም ጥሩ ልጅ ናት እና ከሚባለው በላይ እንኳን እኔ እናንተ ምስክሮቼ ናችሁ ማለት ነው። ሶ እንግዲህ ዛሬ የምልላት እንደሆነ ለራሴም ግራ ይገባኝ ነው። በጣም ግን ደንግጫለሁ ይሄን ሀሳብ ሳስበው ስስለው ማለት ነው። ምክንያቱም እኔ እሷም እንደዚህ ማድረግ የለብኝም። ነገር ግን ያው እንደው ስሜቷ ማወቅ ፈልጋለሁ። ተመልካቾች ነት ለምን ነገር ልንጋራችሁ። ተመልካቾች ሰርክዬ፣ ሰርክ አለማ በጣም ነፍቀሽኛል። እንግዲህ ይህን ቪዲዮ ስታዩ ነገር ግን ምንም ማድረግ አልችልም ልልሽ ነው። እንግዲህ ሰርክዬ ያው አየለች ስላለች ከዚህ በኋላ ቤት እንዳትመጪ ልጅቷን ትመክሪብኛለሽ እና አየለች ልጅቷን እንዳጋው ሰጃትኩሽ ብላቤ ልላት ነው። ወይኔ ሳስቡ ራሱ ለራስ ይከብደኛ። ምክንያቱም እኔ ሰርኬ ማለት በጣም ጥሩ ልጅ ናት፣ በጣም ከምላችሁ በላይ እና እሷን እንደዚህ ማለት የለብኝም። ግን የስራው ባህሪ ነው፣ ምንም ማድረግ አይቻልም። ስለዚህ ከመንጣቷ በፊት ይህን ጠነሰስኩላት። በቃ ለምን ትምል ልጅ ምናምን ልክ በቃ ከቤት ከወጣ ደግሞ በኋላ አብረን ስናወራ ይመጣል የሆነ ነገር ሰው እንደዚህ ብዬ ልላት ነው። ወይኔ ሰርክዬ፣ ሰርክ አለሟ ምን እንደምትላላቅ ፈጣሪ ይርዳት፣ ፈጣሪ ይርዳኝ። ለእኔም ጥሩ ጥሩ ቀና ቀና መልስ እንድመልስልኝ ማለት ነው። እንግዲህ ስትመጣ እንገናኛለን። ጀምሯል ይቆጠረል እጅሽን ይቆጠረ ነው። አውሪ አሁንም እስቲ አውሪ። እሺ አውሪ። እታያሉ? አዎ ትታያለሽ። ባሩን ብዙ ማትፈት ትታያለሽ። በጭራንጭፍ ነው እንትንቲ በዚህ በበሩ በላይ ነው። እሺ አሁን በበሩ ላይ በዚህ ላይ እሱን ነው የምታየው፣ ስልኩን ነው የምታየው። አንቺ በስነ ስርዓት ቅረጭ። እሺ በኋላ ቢበላሽ መጠፈለች። እሺ እንደሱ። እንግዲህ ተመልካቾች ሰርኬ ዛሬ ጉድ ላደርጋ ነው። እንደምትመለከት ከሆነ አሁን ውጭ ላይ ነኝ ያለሁት። ወይ በዚህኛው በኩል ልመጣ ወይ በዚህኛው በኩል ስለምመጣ በአንደኛው በኩል ልጠብቃትና የት ነው የምትጠሺው? አትገቢም የቤታችን እኛለ እኔ ነው እንላታለን። እንግዲህ አብራችሁ ቆዩ። እየገባች ነው። ኧረ ልንሄድ ነው። በተክስ ያለ ነው
ሰላም ሰላም በዛም ታብጃ አስሚት እንዴ እንዴ በቴክስት አንደርስ እንመጣለን አብረን እንዴ አሁን ደውልሽ እንመጣ እኮ ለኔ ነው በቃ ኦኬ ምን ማለት ነው ምን አሁን ደውልሽ ይቤት ነኝ ማለትም ብለሽኛል አይ በቃ ዲት አየሩ ምንም ስለነፈኝ ወደ ወጣ ብለን እንጣለን ምን አገባኝ ታዲያ ልጆቹ ቢናፈቁሽ በቃ አሁን ከተማ ልመጣ ነበር አይደል እንዴ ይዘፋት ደውለሽ መገናኘት እንችል ነበር ከቤት አይደለም አንዴ ከቤት ቆጡ ወጡ ነው አሁን ቤት ነይ ብለሽኛል ነበር እንዴ እና ብለሽ ሰው ታዲያ አይደለም እኔ እኮ እና ቤት ነይ ትልሽ ታዲያ ዝም ብሎ ጅቡ ነው ይመጣል እንዴ እና በቃ ምን ነው ይለው ማን እና ታዲያ ደውል አሚን ታዲያ ሰምተሻል ታዲያ ማን ነው ቁራኝ አይደለም ትደውልልሽ ወይን ልወጣ ነው አትይኝ ነበር እንዴ በቃ እኮ ከፈለግሽ ነው ደርሰን እንጣት አልፈለግሽ ደግሞ ምን ይደረጋል ይመችሻል ደርሰን እንጣት እንችላለን ተንገላታ እና ታዲያ ወይ ከበፊቱ አለምሄ ነው ከዚህ ቤት አሁን እኔ ጋር ሰው አለ እሷን ትመክሪብኝ ይሆናል ምን ይታወቃል ነይ እንሂድ ወይ ነይ የሆነ ነገር ወይ የሆነ ነገር ሰርቀሽ ትወጪ ትችያለሽ ማን ያውቃል ምን ይታወቃል አንድ ሰው መክሮይ ነው ከቤት ወጥቼ እንደዚህ ስንት አመት ሙሉ ስለፋይ ነበርው ከብቶሽ ስለዚህ ከዚህ በኋላ አይደለም እቤት መግባት ይቅርና በዚህ እንድታልፍ ያልፈልግ ወይም ሰው ከእቺ ልጅ ታከሄደች በኋላ ትመጫለሽ እና ቤት ከብቶሽ ከዚህ በኋላ አንቺ እንዳይው አልፈልግ እኔ ጨርሻለሁ እኛ ልንለይ ነው ምንድነው ሆነ ግቢ አንዴ ምን አስተካክለሽ ያለሽ ደሙ እንድትገቢ ግቢ በይ እኔ ዘላሬ አልፈልግም ሰላም ወይ ከዚህ በኋላ ወይ ከዚህ ቤት አለ መውጣት ነበር እንጂ ከወጡ በኋላ ምን ይደረጋል እዚህ ቤት ምን ይደረጋል ምን ይፈጠራል ለጠይቃችሁና ምን እንደት ነው የምጠይቀው እናንተ እንደምትፈርዱ ሰላም ብላችሁና አባችሁን እኮ ነው የመጣው በቃ መደወል ስልክ አለ አይደል አሁን ደውይ ደውይ ያለ ነበር እንዴ እኮ ደውልሽልኝ ያለ ነገር ግን በቃ አልፈልግማ እንድገቢ ስላልፈለኩ ተነስቼ መውጣት ፈለኩ ታላና ንግሪኝ ነበር እንዴ ደውል ለምን ነግርሻለሁ አንቺ ራስሽ አትስበሽ አታቂ ማሰባተች ማለት በቃ እስከዛሬ ድረስ ቆይተሽ እንደም አሁን ልምጣ ለክዋስ ልጆቹን አፍቀውኛል ጅንጅብት ይባላል ይሄናል ፍራንክ እኮ ነው አሳይ ቀራለሽ እና ንግሪኝም ነበር አንቺ እንኳን ኧረ እባክሽ ፍራንክ እኮ ነው አሜን ትንገርሽ ትንገርሽ ኦ ማይ ጋድ ላይ ግቢ ምን ተሰማሽ የምር አይ ሲሪየስ ምን ማለት ነው ምን ሰምታ ነው ምን አንቢ ስልክ ነው መጣሽ ስለዚህ ትንግጥ ነው ያልኩሽ እንዴ እስከዚህ ለካ እስከዛሬ እየጠራጠረች ይኖራል ብለሽ ያው ምን ጠፋሽ ምን አሽ ደፋሽ አየርሽ ግን እየቀረጸ ነው ወይ
እየቀረጸ ተመልካቾች ዛሬ ካሜራማኑ አየለች ናት እና ይመር አይመር አላቅም ያው ቤት ላይ እንዳይሆን ሁሌ ቤት ከመሆን በማታስበው መንገድ ላይ ግን ያ እንደዚህ የሚያደርጉ ሰዎች አሉ ምክንያቱም አንድ ሰው ከቤት ወጣ በኋላ አንድ ሰራተኛ ለመጥይባቸው ሊሆን ይችላል ምትመጪ ወይም መጥፎ ጎንሽ ልትናገር ይችላልሽ አንቺ ማለት እና ያ ነገር ስላለ ነው ብዙዎችን ይሄ ቪዲዮ ያስተምራል ብዬ አስባለሁ ለመናገር ተምታችሁ ስለአይፋስ ጓት ይችላል ወደ ለኔ ቆይም በጣም ደርሻለሁ ስትይኝኩ ማለት ነው ቀሚስ ራሱ ልጅን ብቻ አዘልኩኝና ወጣው ምክንያቱም ቀሚስ ራሱ ለብስ ነበር ማለት ቤት እንዳታገኘኝ ብዬ ነው ተመልካቹ እንግዲህ ዛሬ ተሳክቶልኛል ብዬ አስባለሁ ግን አሜን ደግሞ ልታቀፍሽ እና እናፍቀሻችሁ በጣም ነው የሚያሳዝነው በጣም በሚያሳዝነው ፍራንክ ስናረግሽ ባንቺ ነቃቲም እንዴ በጣም በሚያሳዝነው ሁኔታ ዛሬ ሰርቲ አለሞ ፍራንክ ተደርጋለች ያው እንግዲህ በሌላ ቪዲዮስ ከምንገናኝ ዳና ዋሉ ወይኔ ደስ ሲል አገሩ ራሱ ደስ አይልም ድውጭ መሆን ያረገ ነው ወይስ እንግባ ነው አየለ ገደልኩሽ ቪዲዮው ባይሆን አረ ይሄ ሁሉ ቃላት አውርቼ ባይሆን ገደልኩሽ በቃ ይሄው ካሜራማን እቻትላችሁ